ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ መስመር ላይ የሸዋ እዝ ምክትል የህዝብ ግንኙነት ኃላፊ ፋኖ ንጋቱ ይታፈሩ ይገኛል። እንግዲህ በሸዋ አካባቢ ተደጋጋሚ ውጊያዎች እየተካሄዱ ነው የሚገኘው እና የዛሬውን ውሎ በተመለከተ መረጃዎችን እንዲያጋራን ነው የደወልነው። በጣም አመሰግናለሁ ፋኖ ንጋቱ። በእናንተ አካባቢ እንግዲህ ስላለው ሁኔታ እስኪ መረጃዎችን ለተመልካቾቻችን አካፍልን። እኔም አመሰግናለሁ ፋሲል። እንግዲህ የአማራ ፋኖ ሸዋ እዝ በተለይ ከ15 ቀን ወዲህ እጅግ ጠንካራ የሚባል ትግል ውስጥ ነው የገባው። ይህም ዝም ብሎ የመጣ ሳይሆን በእዙ አጠቃላይ ወታደራዊ እንቅስቃሴ ተታቅዶ የተሰራ ነው ያለው። የተለያዩ ክፍለ ጦሮች እንግዲህ መንግስትን በመምታት ረገድ ከፍተኛ ውጤት እያስመዘገቡ ነው። በመንግስት በኩል ደግሞ ከፍተኛ ኪሳራ የደረሰ ነው። በዛሬው ዕለት እንግዲህ የአጼ ይኩኖ አምላክ ክፍለ ጦር የአርበኛ ውባንተ ብርጌድ፣ በዚች ብርጌድ ስር ያለ አይሻ ሰይድ ሻለቃ ዛሬ በየሻምበሏ ደፈጣ በማድረግ ከጨፋ ወደ አጣዬ በበርካታ ተሽከርካሪ ከባድ መሳሪያ ጭምር ጭኖ ሲንቀሳቀስ የነበረን ደፈጣ በማድረግ ካራቆሬን እንዳለፈ አጣዬ ሊገባ ሲል ልዩ ቦታው ሆራ በሚባል ቦታ ላይ ደፈጣ ያደረገው የአይሻ ሰይድ ሻለቃ ከፍተኛ ኪሳራ ደርሰውበታል። እዚህ ላይ የተመታው ኃይል ወደ አጣዬ መግባት ስላልቻለ ተመልሶ ወደ ጨፋሮቢት ሲሄድ ጨፋሮቢት መዳረሻ አካባቢ ልዩ ቦታው ቀሳ በሚባል ቦታ ላይ እዛው ላይ ደፈጣ ያደረገች አንድ በአይሻ ሰይድ ሻለቃ ስር ያለች አንድ ሻምበል ደፈጣ ያደረገች ሲሆን በዚሁም ከፍተኛ ኪሳራ ደርሳለች። ጠላት ኃይል ላይ በብሬን እና በስናይፐር የጠላት ኃይል ተሽከርካሪ ላይ እንደሆነ ከፍተኛ ምት ተመቶ በርካታ ነሙት እና ቁስለኛ ሆኗል። በዚህ የተበሳጨውና ከፍተኛ ኪሳራ ያስተናግደው የመከላከያ ኃይል እዛው አካባቢ ያሉ እረኞችና ንጹሐኖችን በከበደ መሳሪያ መቶ ገድሏል። ይሄ ያው ፋኖን መቋቋም ያልቻለው የመከላከያ ኃይል እንግዲህ ለበቀል መወጣጫ በሚል እዛው አካባቢ ያሉ አማራዎችን እና ንጹሐኖች ላይ እርምጃ ወስዷል። ይህ የሽንፈቱ አንዱ ማሳያ ነው። ሌላው በዛሬው ዕለት በዚሁ በአማራ ፋኖ ሸዋ እዝ ስር ካለ ከሰም ክፍለ ጦር ኃይለ ማርያም ማሞ ብርጌድ በሀገረ ማርያም አካባቢ የሚንቀሳቀስ ብርጌድ ነው። ጠዋት 4 ሰዓት አካባቢ እንግዲህ ፋኖች ወዳሉበት ከሀገረ ማርያም መቀመጫ ሾላ ገበያ ከተማ ወደ ጎርፎ እንቅስቃሴ ሲያደርግ የመከላከያ ኃይሉ የፋኖ ኃይሉ ቀድሞ መረጃ ስለደረሰው ቀድሞ ወደ ከተማው በማስጠጋት ኃይሉን ልዩ ቦታው ቁና ተራራ እና ቴክኒክና ሙያ በሚባል ቦታ፣ ሌላኛው ደግሞ ጥጎር በር በሚባል በሶስት አቅጣጫ ከበባ በማድረግ ኃይሉ እንዳይንቀሳቀስ ለማድረግ ሙከራ አድርጓል። ሙከራ ብቻ ሳይሆን የጠላት ኃይል ላይ ከፍተኛ ጥቃት አድርሷል። አሁን በዚህ ሰዓት እያወራ ያሉ ጦርነት ባለበት ሰዓት ነው። እዛው አካባቢ ላይ የጠላት ኃይል እንግዲህ ድሽቃና ሞርተር እየተተኮሰ ነው። ይሁን እንጂ የፋኖ ኃይሎቹ ወደ እነሱ ሊመጣ የነበረን ኃይል ከፍተኛ ኪሳራ አድርሰውበት ወደኋላ እየተመለሰ ወደ ካምፑ እየሸሸ ነው ያለው። በዚሁም እንግዲህ የጠላት ኃይል ኪሳራ ውስጥ ነው ያለው፣ እየተመታ ነው ያለው። ይሄ በግረማራብ አካባቢ የተሰራ የጦር ውሎ ነው። ከዚሁ ጋር በተያያዘ እንግዲህ ከሁለት ቀን በፊት ሁላችንም እንደምናስታውሰው በአጼ ይኩኖ አምላክ ክፍለ ጦር ስር ያሉ የተለያዩ ብርጌዶች ከሁለት ቀን በፊት ወደ ግሼር አቤል እዙ 23 እና በርካታ ድሽቃዎችን ጭኖ በ15 ተሽከርካሪ ወደ ግሽር አቤል ሲያመራ የነበረን ኃይል ፊት ለፊት በመግጠም እንዲሁም በዚሁ ክፍለ ጦር ስር ያሉ የተለያዩ ብርጌዶች የተውጣጡ ኃይሎች ወደ መሀል ሜዳ ቆረጣ በማድረግ ከመነሻው ከመሀል ሜዳ እንግዲህ የተነሳውን ኃይል ከኋላ በመምታት እና ከተማ ውስጥ በመግባት እዛ አካባቢ ያለውን ተጠባባቂ ኃይል ከፍተኛ ጉዳት በማድረስ ረገድ የመንግስትን ኃይል ያው አይቀጡ ቅጣት ቀጥቷል። በዚሁም ከሁለት ቀን በኋላ የከፍተኛ እንግዲህ የጦር መሪዎች በተለይ አዋጊዎች ስለተመቱ በርካታ ሙትም ስላለ እነሱን ይዞ ዛሬ በሄሊኮፕተር ሲያመላልስ ነው ያለ። በቁስለኞቹንም እንደዚሁ የተሰዉትን የጦር አመራሮችን ሲያግዝ ነው ያለው ዛሬ በሄሊኮፕተር ከመሀል ሜዳ ወደ አዲስ አበባ። እንግዲህ ይህን ይመስላል የአማራ ፋኖ ሸዋ እዝ ሰሞኑን በተለይ ይሁን ሁለት ቀን የከወናቸው አጠቃላይ የጦር ውሎች በመንግስት ላይ ያሳደረው ጫና ይህን ይመስላል ፋሲል። ቅድም ወደዚህ ወደ አጣዬ አካባቢ ዛሬ በተፈጸመው ጥቃት ላይ ስትገለጽ ወታደሮች እንደተገደሉ ተናግረ ነበር እና ምናልባት እናንተ ጉዳቱን በአሃዝ ሰብስባችሁ ከሆነ ምን ያህል ወታደሮች ናቸው የተገደሉት? እጃቸውን የሰጡ ወታደሮችስ አሉ ወይ? ያው ጥቃቱ የደፈጣ ስለነበረ ቁጥሩን ወስኖ ለማስቀመጥ ትንሽ ያስቸግረናል። ይሁን እንጂ ተጠርንፎ የተቀመጡ የአማራ ሚሊሻ ኃይል ያው ለስርዓቱ የሚያገለግሉ ያው የተለያየ ግንኙነት ስላለ በእነሱ አማካኝነት ዛሬ ኑና ውጡና ቅበሩ ተብለው ዛሬ የመከላከያውን ኃይል በተለይ የሞተውን ካራቆሬ አካባቢ የተገደለውን የመከላከያ ኃይል ወጥተው እየቀበሩ እንደሆነ መረጃ አድርሰውናል። በርካታ ኃይል እንደሞተ ነው። ቁጥሩን ወስነው ባይነግሩንም ያው ተሽከርካሪ ላይ ስለነበረ የነበረው ኃይል ያው ተመቶ በርካታ ሙት እንደነበረ ነው ማረጋገጫውን የሰጡን። በዚህኛውም በጨፋ በኩል ሲወጣ የነበረ ሲመለስ የነበረው ኃይል እንደዚሁ እየተለቀመ እየተቀበረ ነው ያለው።
ቁጥሩን ወስኖ ለማስቀመጥ ግን ይሄ ነው ለማለት እንቸገራለን። ምናልባት በእናንተ በኩልስ በእናንተ የደረሰ ጉዳት አለ? የደፈጣው ስለነበር የፋኖ ኃይሉ መጥቷቸው እንግዲህ መኪና ላይ ስለነበሩ ወዛው ላይ ጥቃት አድርሶ በብሬና በስናይፐር ወደኋላ ነው የተመለሰው። የደፈጣ ውጊያ በባህሪው ብዙ አይጎዳብህም ከአንተ፣ የጠላትን ኃይል ግን ያው ከፍተኛ ኪሳራ ታደርስበታል። እና ይህን የመሳሰሉ ናቸው አጠቃላይ መንግስት ላይ የደረሱ ኪሳራዎች። በእኛ በኩል ይሄ ነው የሚባል የደረሰ ጉዳት የለም። በሲቪሎች ላይም ጉዳት እንደደረሰ ተናግረሃል እና እስቲ ምናልባት በምን ያህል ሰዎች ተገለዋል ወይም ቆስለዋል የምታውቀው ነገር አለ? እስካሁን ባለኝ መረጃ ሁለት እዛ አካባቢ ከብት ይጠብቁ የነበሩ እረኞች፣ ሁለት ወጣት ልጆች ተገለዋል። አንድ ንጹሐን ማህበረሰብ እንዲሁ መንገድ ላይ መጥተው አቁስለዋል። ይሄ ነው በሀዘን ደረጃ ያለኝ እስካሁን ባለ መረጃ። ምናልባት ሊጨምር ይችላል የሚል ግምት አለ። እናንተ በምትንቀሳቀሱበት አካባቢ አሁን ያለው የሰራዊቱ ሁኔታ እና የእናንተ ሁኔታ ምን ይመስላል? ምንድን ነው ሲያሚን እንዴት ነው የምትገልጸው አሁን ያለውን የመከላከያን እንቅስቃሴ፣ ወደ እናንተ አካባቢ ያለውን አጠቃላይ እንቅስቃሴ በተለይ ባለፉት ሁለት ሳምንታት የተደረገውን ግምት ውስጥ ታስገባ እንዴት ትገልጸዋለህ? ያው እሱ እንደሚታወቀው ከእለት እለት እንግዲህ የሰው ኃይል በተለያየ መንገድ እያፈሰም አጫጭር ስልጠና እየሰጠ ህጻናቶችን ያመጣል፣ የመንግስት ኃይሉ ማለት ነው። በፋኖ በኩል ደግሞ እንደሚታወቀው ውስጥ ላይ በርካታ ስራ እንሰራለን። በተለይ የመንግስት ኃይል ውስጥ መከላከያውም ማነው የአማራ አድማ ብተና ላይም ሚሊሻ ላይም ፖሊስ ላይም እንደዚሁ የተለያዩ የደህንነት ስራዎች እንሰራለን። የራሳችንም ሰው አሉ። እነሱ በሚሰጡ መረጃ መሰረት በቂ እንቅስቃሴ በማድረግ ቀድሞ መረጃ ስለሚደርሰን ጠላት ኃይል ላይ ያው ቅድም እንደገለጹት ከፍተኛ ኪሳራ እያደረሰን ያለ ነው። በፋኖ በኩል የመንግስት ኃይሉ በዚህ ብቻ አይደለም ኪሳራ እየደረሰበት ያለው። ከዚህ በተጻራሪ ማነው የመከላከያ ኃይሉ መሳሪያ ይዞ በመውጣት የአድማ ብተናውም የሚሊሻውም እንደዛው በተመሳሳይ ከተቋሙ በመክዳት ወደ ፋኖ እየተቀላቀለ ያለበት ሁኔታ ነው ያለው። ይሄ ከእለት እለት እየጨመረ ነው ያለው ቁጥሩ እና የፋኖ ኃይሉ በየጊዜው በትጥቅም በሰው ኃይልም ራሱን እያደረጀ ነው ያለው እና እየተሻለ ቁመና ላይ ነው ያለ ነው። ይከዳሉ ማለት እየከዱ ይመጣሉ የምትሏቸው የአድማ ብተናና ሚሊሻ አባላት ቁጥር በአማካኝ እንደዚህ እንደው መናገር ይቻላል ወይ? በሳምንት ውስጥ ምን ያህል ሰዎች እናንተን ይቀላቀላሉ? እንደዚህ ዳታ አላችሁ? ትመዘግባላችሁ? ምናልባት በተለያየ ብርጌዶች ማለት በአማራ ፋኖ ሸዋ ስር ያሉ የተለያዩ ክፍለ ጦሮች በክፍለ ጦሮች የተለያዩ ብርጌዶች ስላሉ ቁጥሩን አሁንም ይሄ ነው ብሎ ወስኖ ለመናገር እንቸገራለን። ግን በቀን በትንሹ ከ15-20 ሰው ይከዳል በተለያዩ ብርጌዶች ውስጥ የሚገቡ ማለት ነው። ይኸው በቡድን መሳሪያም በተለያዩ መሳሪያዎችን ይዘው ይገባሉ። ይህን አጠቃላይ ምናልባት ይሄ ነው ብሎ እርግጠኛ ሆኖ ለመናገር ይቸገራለሁ እንጂ ከ15-20 በየቀኑ እየከዳም ይገባል። አንዳንድ ጊዜ ቁጥሩ 30-40 ከዛም በላይ ይሆናል እና ይሄን ይመስላል አማካኝ ከ15-20 ድረስ ከርተው የሚገቡ አሉ። ቅድም ስትናገር አመራሮቹ ማለት ጉዳት የደረሰባቸውን በሄሊኮፕተር ያመላልሱ ነበር ብለሃል። እንግዲህ ማለት አንተ በሩቅ ያው ካለህበት ቦታ የደረሰ መረጃ እንደሚያሳይ እገምታለሁኝ እና ማለት አጠቃላይ የትራንስፖርት እንቅስቃሴ በአካባቢው ስለሌለ ነው ሄሊኮፕተር እየተጠቀሙ ያሉት? ማለት መንገዶች ስለተዘጋጉ ነው ወይስ ሌላ ምክንያት አለ? የፋኖ ኃይሉ መሀል ሜዳ ወደ አዲስ አበባ የሚሄደውን መንገድ ደፈጣ በማድረግ ይዞታል። ይህንን ደግሞ የመንግስት ነኝ የሚለው ኃይል ይህን መረጃ ደርሶታል፣ ያው ያውቃል። ስለዚህ ደፍሮ በትራንስፖርት ማውጣት ስላልቻለ ያው ያለው አማራጭ በሄሊኮፕተር ብቻ ማውጣት ስለሆነ ከዚህ በፊት በረት ላይ ያደረገውም ይሄኑ ነው። መንገድ ሲዘጋበት በሄሊኮፕተር ነው ቁስለኞቹንና የሚፈልጋቸውን የጦር አዋጊዎች በመቶ አለቃ በሻለቃ ያሉትን ወደ ቤተሰብ አስከሬን ያስረክባል። ሌሎቹ ተራ ማለት ተዋጊዎቹ እግረኞቹ የትም እንግዲህ እየገደሉ ስር ነው እየተቀበሩ ያሉት። በዚህ ልክ ነው እንግዲህ መንግስት ነኝ የሚለው አካል ኪሳራ እያስተናገደ ያለው፣ ንጹሐኖችን እያስጨረሰ ያለው። ማለት ንጹሐኖች ስል እንግዲህ መንግስትን እጠብቃለሁ ብሎ ስርዓት እጠብቃለሁ ብሎ የመጣ ወታደር ነኝ ያለው ኃይል በዚህ ኪሳራ የደረሰበት ነው። እኛ አሁን እዚሁ የምናስተላልፈው ግብሩ ሀገርን እንደ ሀገር ህዝብን እንደ ህዝብ ድንበር ላይ ሲጠብቅ እንጂ ሱዳን 30-40 ኪሎ ሜትር ሰርጋ እየገባች መሀል ላይ ንጹሐን ህዝብን በዚህ አይነት መልኩ ማተራመስ ከአንድ መከላከያ ነን ከሚል ተቋም አይጠበቅም። ምናልባት ይሄ የአንድ ፓርቲ ጠባቂ ነው ብለን ነው የምናስበው። ይሄ ከዚህ ድርጊታቸው ታቅበው አሁንም ልብ ገዝተው ወደ ፋኖ ኃይሉ እንዲቀላቀሉ ነው እንግዲህ ጥሪያቸውን በዚሁ እንደውም ማስተላለፍ ፈልገው። በጣም አመሰግናለሁ። ፋኖ ንጋቱ ይታፈሩ፣ የአማራ ፋኖ በሸዋ ዞን ምክትል የህዝብ ግንኙነት ኃላፊ፣ በሌሎች ጊዜዎችም እንደዚሁ መልሼ እንደማገኝ ተስፋ አድርጋለሁ። መልካም ጊዜ እመኝልሃለሁ። እኔም አመሰግናለሁ ፋሲል።